እግዚአብሔር አምላክ ስለዚህ ሰዓት ሁሉ የተመሰገነ የከበረ ይሁን። ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የድሜ ደሃላ ደረገን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማይታት አምላክ የኛ ፈጣሪ የኛ ጌታ የኛ ንጉስ ሉል እግዚአብሔር ዛሬንም ለይቶ ወንድሞቼ እንቀን ስላደለን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁንም እግዚአብሔርን እንጠራለን ወገኖቼ በመካከላችን እንዲሆን ቃሉን እንዲያስተምረን ሰማያዊ ሐሳቡን እንዲገልጥልን የሱ ቅዱስ ፈቃድ ይሁንልን። አዎ ፈታችን እንዳለችው ወገኖቼ ከፊታችን የተሻለ ቀን አለ። ተስፋ አትቁረጡ። ለከነው ዛሬ የጨለመ ይመስላል። በነገራችን በግል ህይወታችን የጨለመ ይመስላል። ወገኖቼ በቤተሰባችን ጉዳይ የጨለመ ይመስላል። በኮሚኒቲያችን በቤተክርስቲያናችን የጨለመ ይመስላል። ይልቁንም በሀገራችን የጨለመ ይመስላል ወገኖቼ። ነገር ግን እግዚአብሔር ዛሬም በዙፋኑ አለ። ለኛ መልካም ቀን አለ፣ የተሻለ ቀን አለ። አስቡት ያንን። አው ለዚህ ነው ባለፈው ጀምረን የነበርነው አሁንም ለኛ ተስፋ አለ አሁንም ለኛ ተስፋ አለ ብለን ባለፈው ረዘም ላለ ሳምንታት سنማር ቆይተናል። ወገኖቼ የሱን ተጨማሪ ክፍል የሆነውን ዛሬም ህይወትና ተስፋ በሚል እንቀጥለዋለን። ወይም በሌላ አነጋገር ስለ ተስፋ ትምርት ወደ ውስጥ ዘልቀን እንገባለን ማለት ነው። ስለዚህ ባለፈው ትምርታችንን سنጀምር ከኛ ጋር የነበራችሁ ታስታውሱ እንደሆነ አነሳነው አንድ እግዚአብሔር ሰው ካህን እንኳን ተስፋ ቆርጦ ተስፋ ይሰጣል የተባለ እግዚአብሔር ካህን ካህኑ እዝራ ተስፋ በቆረጠ ሰዓት ከምዕመናን አንዱ መጥቶ አባታችን እዝራ አንተ እግዚአብሔር ሰው ተስፋ ልትቆርጥ አይገባህም። ለከነው እኛ በድለናል እኛ አጥፍተናል። ነገር ግን ኃጢያታችንን በእግዚአብሔር ፊት እናሰጣዋለን እናቀርበዋለን የእምነት ርምጃ እንወስዳለን። እግዚአብሔር የመጽናናት ዘመን ለምድራችን ለሀገራችን ለእስራኤል ይሰጣል። አሁንም ለእስራኤል ተስፋ አለ። ባክህ እንደዚህ አትሁን ብሎ ያጽናናውን አነሳ። ወገኖች እግዚአብሔር መንፈስ ቅዱስ ዛሬም እኔና እናንተ ልጆች ተስፋ አትቁረጡ። በግላችሁ ችግር ቢኖር በቤታችሁ በቤተሰባችሁ ውስጥ ችግር ቢኖር በኮሚኒቲያችሁ ችግር ቢኖር በሀገራችሁ በአለም ላይ ችግር ቢኖር በተለይ ክርስቲያኖች ተስፋን አትቁረጡ ይለናል። ማን ነው እንደዚህ ይለን? የተስፋ አምላክ እግዚአብሔር። በነገራችን ላይ እግዚአብሔር ሌላው ስሙ የተስፋ አምላክ ይባላል። ወደ ተስፋ ትምህርት ውስጥ سنገባ ይሄን በደንብ እንመለከተዋለን። ስለዚህ ይቆራረጣል። ይሄች ቴክኖ እንደዚሁ እስቲ እንደ መቆራረጥ ቺኮ እንደነመው ኦክራት እስቲ አሁን ደሞ አሁንም ይቆራረጣል። እስቲ እንዳንድ ጊዜ ለምን እንደዚህ እንደሚያደርግ አናቅም። የሚመጣው ልክ እንዲች ሰዓት ላይ ነው። አሁን ይስማ ይሆን? እስቲ ይስማ ይሆን? ቴክኖሎጂው ሚሰማችሁ? ማዚ አሁን ይስማል? አያችሁ ሐሳባችንን ለመስረቅ ነው። እንደዚህ መልካም ነው። ለማንኛውም እግዚአብሔር ለኛ መልካም ሐሳብ አለው። ይስማ ከሆነ አረጋግጡልኝ፣ ካልሆነ እንግዲህ ዝም ብሎ መድከም እንዳይሆን ብዙ ጊዜ እንደዚህ አይነት ነገር ይገጥመናል። ይስማል? ይስማ እንደሆን ምልክት ስጡኝ። የሚቆራረጥ ከሆነ ከኔ ከሆነ ብታረጋግጡልኝ ደስ ይለኛል። ለማንኛውም ስቲል ቀጥል። የሚሰማችሁ ወንድሞቼ ምልክት ብትሰጡኝ እህቶቼ ምልክት ብትሰጡኝ ደስ ይለኛል። ማይሰማ ከሆነ እንግዲህ እንዳንደክም ብዬ ነው። ለማንኛውም ስለዚህ አሁንም ለኛ ተስፋ አለ ብሎ ይሄ እግዚአብሔር ሰው ካህኑን አጽናናው። ከዚህ በኋላ ነው ካህኑ ተነስተ ተስፋ ቆርጦ የነበረው መጎናጸፊያውን ቀዶ የነበረው ወገኖቼ ጢሙን አው የነጨ ሲያለቅስ የነበረው ወንድሞቼ በኋላ ተነሳ።
ህዝቡንም ቃለ መሐላ አስማላቸው ንሳቸውን ተናዘዙ አላቸው የእምነት ርምጃው ሰዱ አላቸው ከዚህ በኋላ ወደ ጾም ገባ ይላል እግዚአብሔር ከዛ በኋላ ለእስራኤል መጽናናትን ዘመን ሰጣቸው ብለን ጀመር ያቸው ይሄንን ነው ባለፈው ጥቂት ግዚያት سنማር ይከረም ነው ከሱ ክፍል የሆነውን ዛሬ በተለይ ህይወትና ተስፋ በሚል ምናልባትም ትኩረታችንን በተለይ የክርስቲያኖች ተስፋ በዚህ ውስጥ አድርገን እንነጋገራለን ወገኖቼ የዚህ ትምህርት ዓላማ በህይወት سنኖር ተስፋ እጅግ አስፈላጊ ነገር ነው ምን ባትይዙችን ያዙልኝ በህይወት سنኖር ተስፋ እጅግ ነገር አስፈላጊ መሆኑን ለማሳሰብ ነው በዚህ ትምህርት ውስጥ አያችሁ ስለዚህ በተለይ ደግሞ ለኛ ለክርስቲያኖች እግዚአብሔር መንፈስ ቅዱስ ልጆቼ ለእናንተ ተስፋ አለ ወገኖቼ ታመነ ቃል ነው ስሙኝ ይሄ እውነት ነው ምነግራችሁ እውነት መሆኑን በመጽሐፍ ቅዱስ አስረግጠዋለሁ ስለዚህ አሁንም ወንድሞቼ ለኛ ከእግዚአብሔር ዘንድ ተስፋ አለ ተስፋ አትቁረጡ በሚሆነው በግላችሁ በሚሆነው በቤተ ክርስቲያን በሚሆነው በአገራችን በሚሆነው ጉዳይ ተስፋ አትቁረጡ አዎ በዚህ ዘመን ሰይጣን ጉጉማን ጉጉን ተሸክሞ ኢትዮጵያ ላይ ቆሟል ምንም ጥያቄ የለው አንዱን ስናልፍ ሌላ ላይ ሌላውን ስናልፍ ሌላ ላይ አዎ ኢትዮጵያና ቤተ ክርስቲያን ላይ ሰይጣን ቆሟል ሰይጣን ስማ አይሳካልህም ለጊዜው ብዙዎችን ታዝል ይሆናል ነገር ግን እግዚአብሔር አምላካችን ዛሬም በዙፋኑ አለ ያያ ለጊዜው ሰይጣን ወንድም ከወንድም ታጋድል ይሆናል ለጊዜው ቤተክርስቲያንን ታበጣብጥ ይሆናል ሰይጣን ስራ እግዚአብሔር አምላካችን በዙፋኑ አለ ዛሬም ልባርገስማ ለኛ ዛሬም ተስፋ አለ እግዚአብሔር ዛሬም ለኛ አለ ከዚህ የተሻለ ቀን አለ ወገኖቼ ለቤተክርስቲያን የተሻለ ቀን አለ ይመጣል ለሀገራችን ለምድራችን ለኢትዮጵያ የተሻለ ቀን ይመጣል እመኑ እኛ ብቻ ወገኖቼ ኃጢአታችንን እንደ እስራኤል እግዚአብሔር ፊት እናጽና እግዚአብሔር ፊት እግዚአብሔር ፊት እናስቀምጠው እግዚአብሔር ፊት ኃጢአታችንን እናንጥፈው የእምነት ርምጃኛ እንውሰድ እግዚአብሔር ይመጣል አይተወንም ስለዚህ ወገኖቼ ከእግዚአብሔር ዘንድ ለኛ ተስፋል ችን ይዛችሁ ሂዱ ዛሬ ከቻላችሁ በፊታችን ወገኖቼ የተሻለ ቀን አለ በፊታችን መልካም ቀን አለ ይሄ ቃል እውነትና የታመነ ነው ባይሆን አልጮህም እመኑኝ አልጮህም I'm not such a fool guy trust me በፊታችን መልካም ቀን አለ ስለዚህ ወገኖቼ ተስፋ መቁረጥ አይገባም በህይወታችሁ በግላችሁ በትዳራችሁ በልጆቻችሁ በኮሚኒቲ በህብረተሰባችሁ በአገራችን በቤተ ክርስቲያን በመጣው ነገር ተስፋ አትቁረጡ እግዚአብሔር ዛሬም አለ ዛሬም ይሰማል ስለዚህ ወገኖቼ ዛሬ ትኩረት የምናደርገው ህይወትና ተስፋ ሲሆን በተለይ ደግሞ በጣም ትኩረት የበለጠ ትኩረት የምናደርገው ወገኖቼ የክርስቲያኖች ተስፋ ክርስቲያኖች ስሙ የኛ ተስፋ አለ ሰዎች ቢረዱት ይሄን ነገር ደስ ይለኛል ዛሬ ችግራችን እሱ ወገኖቼ ተስፋችንን አለማወቃችን ጎዳን ተስፋችንን አለመረዳታችን ጎዳን እንደ ክርስቲያን ግን የክርስቲያን ተስፋ አለ አያችሁ ባለፈው እንግዲህ በዚህ ትምህርት ውስጥ ያለው ምንድነው በህይወት سنኖር ምን አለን ተስፋ ያስፈልጋል ተስፋ እጅግ አስፈላጊ ነው ህይወት እንዲቀጥል ህይወት ጣፋጭ እንዲሆን ተስፋ በጣም ያስፈልጋል ወንድሞቼ ስሙኝ ስለዚህ
على بلد ذا تصفى كلل هيوت كبار يهونال وغنوشي مدراوي هيوت بتالي بتام كبار يهونال على تصفى يهو بيشار للم وغنوشي مدراوي هيوت ترقوم عالبا يهونال آسل چي يهونال سوو چكو هيوتا چون امياتا فتوكو نورو آسل چي سيون ابا چون بتالي بزي زمن وندموشي بتلاقي بزي زمن نورو بتأم بكبر بيت بعدك علي بعلم لاي سويش منور بتأم بعدك هتشوف بزي زمن وقالوا شيء تصفى أسفل قال على بنزي أي تعلم أو بالفون ده قاعد تشوف رنجو تشوف مني لالو تصفى أسفل لاقي نجار نو أو بزي مدرم نو نسمع ورد تصفى ساينورات دابوهم متبلا نفس كما موت أتدينم كراتو دابو يسوني وتعيك أتلم بتشاو لأن لسوليج سوسي فتر يتصفى واملاك إغزابيه تصفى نبوس طواس عدروان ما نيالكوت يتصفى واملاك إغزابيه أياتشو يتصفى منش يتصفى واملاك إغزابيه بسوست لسو عبروت أو كسغانا كنفسو غار تصفى أسكم طولتان لزينا وصو بدابو بتشا بمرلات النابت بمتتات بيشاسو اي نور او تسفى اسفل لقال بزي بيشاسو اي نور سو بمني نور الله لمداني علم بقزيابي هرقال يا اقزيابي هرقال مني هدرقال يسمعيو ناسا بيقلت اللي نال اقزيابي هر لن يالو ناسا اقزيابي هر لن يالو تسفى يقلت اللي نال سلزي سو بدابو بيشاي نور سيطان السماء علم زارين يعني ما بالله من دينه وجنوتش يعني هت كون دمو متبالا بات مكنيات من دينه وندم كون دمو ميقادة لبات قدائي من دينه بيان دان داتشن بيت سبوست بزوه چاچن يورس قدائي نلالن يغنزب قدائي نلالن وزا ترف ايو ياد قلنا بيتا كريستيان درجة درسة بيتا كريستيان بغنزب بمن نتعلال ياد قو بحاقر درجة درسة وغلوشي بوستاتشن سيطان سيغب غبنتن كتتا ماستوالن كوستاتشن وسدو لذي كونو نيا كنتشو چوغار كتقرو چوغار ينورن نيا نقوان زيالن سووش بمدراتشن وندمو چاتشن كوغنو چاتشوغار اندائنورو وغلوشي انت زيزر نهك زيادتا سفلغم يتبالي درغ ايه ماننو ازاي كفو يتالاتاتشن سرانو وغروتشي سيغب غبنت يفطروا نغير نو سو غين وغروتشي سو بدابو بيتشا اينورم يلقونم بتصفا انجي يلقونم باغزابير قال انجي اغزابير قال تقومو تصفا ياساينا سلازي يوت وغنوتشي يالا تصفا بادو نو منور ترغوم البا بيتشا سايون اجيغا سلتشي نو سلازي بمدر سننور منال بالفو مدراوي تصفى اسفل لغان بدن بيازولني بمدر سننور تصفى اسفل لغان ونتني اسو بيتش ادلم يبلته يبلته دغمو سماياوي تصفى اسفل لغان ويمي كريستيانوي تصفى ويمي زلالم تصفى منلو سو اسفل لغان سلازي بمدر سننور ولت تصفاوچ اسفل لغان اندنياو مدراوي تصفى اسفل لغان لهيوت ሁለተኛው ሰማያዊው ወይም ዘላለማዊ ተስፋ ያስፈልጋል በእርግጥ ሰማያዊውን ተስፋ ገንዘብ ያደረጉ ሰዎች ሰማያዊውን ተስፋ ያዙ ሰዎች ይሄ ምድራዊው ተስፋ ይጨመርላቸዋል ችግር አይደለም ለዚህ ቆ ነው እናንተ ግን ጽድቅንና መንግስቱን እሹ ያንተ መኙ ያንተ ተስፋ አድርጉ አቦንማ እግዚአብሔር ይሰጣቸዋል አይደል መዳን ያለም ያለው እኔ ነኝ አልኩት አሁን እኔ لذي وغنوشي بمدرس النور مدراوي تسفى اسفل لغال سماوي تسفى اسفل لغال اندازي كونه هيوت ياماري هونال هيوت بسطنيا هونال هيوت يكتلال على بلزيا وغنوشي هيوت كباد بچاسا هون آسلچي هونال ونقراتش الله سماوي تسفى ويم زلال ماوي تسفى لله اچو سووش هيوت اچو اج ከባድ እንደሆነ ታቃላችሁ ማለት ምድራዊ ተስፋ ብቻ አላችሁ ግን
سمايوي تسفى للاچو يزلالم تسفى للاچو سووچ هيوتاچو اجي كبار بما سرجا ياسرغتكو ناغرال اجي كبار يونال يمانو سووچين قرباچو بتانغاغرواچو من غنزب بينوراچو من عبت بينوراچو ሁሉ ነገር ይሞላላቸው ቢሆን ከዛ ከገንዘብ በኋላ የሚሻገር ነገር ስለማያዩ አሻግረው ከዛ በኋላ የሚያውት ነገር ገንዘቡን ካገኙ በኋላ ሳይኖር ሲቀር ድቅድቅ ጨለማ ይሆንባቸው ፍራት ፍራት ይላቸዋል ከዛ በኋላ ድቅድቅ ጨለማ so what then what ይላሉ አያችሁ እነዚህ ሰዎች ከዛ በኋላ የሚኖርለት ዓላማ ያጣሉ በምድር አላቸው ገንዘብ በምድር ዕቀት አላቸው ግን የሚኖርለት ከገንዘብ በኋላስ ከሀብት በኋላስ ከማግኘት በኋላስ ከሚበላ ከሚጠጣስ በኋላስ ስለሌላቸው ድቅድቅ ጨለማ ይሆንባቸዋል የሚኖርለት ዓላማ ያጣሉ በዚህ ጊዜ ህይወት እጅግ አሰልች ይሆንባቸዋል እውነት እኮ ነው ሰው እኮ ወገኖቼ የሚኖርለት ዓላማ ሊኖር ይገባል አንድ ነገር ልንገራችሁ ወንድሞቼ አንድ ነገር ልንገራችሁ ለምሳሌ እኔ አራት ልጆች አሉኝ ለልጆቼ ልኖርላቸው ለጊዜ ያስባለሁ ከራሴ በበለጠ አያችሁ የሚኖርለት ዓላማ አለ ማለት ነው ከፍል አድርገው እሱን ወገኖቼ ለሞተልኝ ለክርስቶስ ኖርነታለሁ ስኖር ለሞተልኝ ለክርስቶስ ኖርነታለሁ አለበለዚያ ምን አስጮኝ በዚህ ጠዋት እነት እኮ ነው do you understand ለዚህ ነው እናቶቻችን አባቶቻችን ለልጆቼ ልኖርለት ልክ ነው ኑሮ ከባድ ነው ልክ ነው ግን ይላሉ ለልጄ ልኖርለት ለልጆቼ ልኖርላቸው ለባለቤቴ ልኖርላት ለናቴ ልኖርለት ለአባቴ ልኖርለት ምን ማለት እንደው ታቃላችሁ ስለዚህ የሚኖርለት ዓላማ አለ ይሄ ጥሩ ነገር ነው ተስፋ ነው መልካም ነገር እነዚህ የዘላለም ህይወት የሌላቸው ሰዎች ወይም የዘላለም ተስፋ የሌላቸው ሰዎች ከምግብና ከመጠጥ በኋላ የሚኖርለት ነገር የለም ስለዚህ ከዛ በኋላ ጨለማ ይሆንባቸዋል ድቅድቅ ጨለማ ህይወት አሰልች ይሆንላቸዋል ለዚህ እኮ ነው ወገኖቼ አያችሁ ጉዞቹ ከተወሰነ ጊዜ በኋላ በጣም ዲፕረስ ይሆናሉ ዲስፖን ዲፕሬሽን ይይዛቸዋል ገንዘብ አላቸው ሁሉ ነገር አላቸው ግን they are not happy ለምን ህይወት የምትጠይቀው ነገር አለ ህይወት የምትፈልጋለች ብያቸዋል ተስፋ በህይወት ስንኖር ተስፋ አስፈልጊ ነው ዛሬ ምንም ነገር ይዛችሁ ባትሄዱ ወገኖቼ በህይወት ስንኖር ተስፋ መኖር ነው ተስፋ አስፈልጊ መሆን አያችሁ ስለዚህ እኔና እናንተ ክርስቲያኖች ደግሞ ከልጆች የበለጠ ወገኖች ለእግዚአብሔር እንኖርለት ለሞተን ለክርስቶስ እንኖርለት ለራሳችን አይደለም ሞኛቱ ለሞተን ለክርስቶስ ህይወቱን ለሰጠልን ለሱ እንኖርለት ለልጆቻችን መኖር መልካም ነው አዎ ለቤተሰቦቻችን መኖር መልካም ነው ግን ለሞተን ለሱ እንኖርለት ለት ደስ እንደሚያሰኝ እግዚአብሔር ስለዚህ እነዚህ ወገኖቼ ሰማያዊም ዘላለማዊ ህይወት ወይም ተስፋ የሌላቸው ሰዎች ህይወታቸው ድቅድቅ ጨለማ ነው በመሳሌ በኋላ ላይ መጣበታለሁ ጊዜ ካለ ለመሆኑ ባለፈው ምን አለ ተስፋ ግን ምንድነው አለ አንዳንድ ጊዜ ስለ ተስፋና ቃል እንግዲህ በደንብ አንረዳው እናም ታጣዋለን እንደውም ከምኞት ጋር ወገኖቼ ተስፋ ማለት ዝሩ ምኞት ወይም ምኞት ማለት አይደለም ምኞት እዚህ ዝም ብሎ እንደኔ አይነቱ ሰነፍ ቁጭልና ነገ በቃ የዩናይትድ ኔሽን ሴክሬታሪ ሆናለሁ ኔክስት ኢየር ምንም ቆዝ ግጅት የለ ትምርት የለ ኤክስፒሪየንስ የለ በቃ ይሄ ምኞት ነው በቃ ዝም ብሎ እንደዚህ አይነት ሰው አልገጠማችሁ ምንም ነገር እንቅስቃሴ የለም ነገ እንደዚህ ይሆናል ነገ እኔ እንደ ቢል ጌት ሆናለሁ እንዴት ሆኜ ነው እኔ እንደ ቢል ጌት ሆነው ዝግጅት ያስፈልጋል ባይሆን እንደ ቢል ጌትን ሚስጥር ያጠናው እሱ የደባቸው ከዛ ልንዱን ይወሰድ እየሞከረ ይሄ ጥሩ ነገር ነው አያችሁ
زبيه قچ بيه بيچا مندنو بيل جيت يعني البيج ديل مارك نو دي بيل جيت وين دمو وارن بافيت يا امريكا وابتام وارن بافيت مون بيج ديل نو دي نيم نكون الله سو بيل ني سو يي شجر علبت سلازي تسفا مندنو علنا تسفا منيوت ادلو زرو يوري زبيلو يالا منيوت ايدلم يلقونم تسفا نافقوتنا منيوت بيچا سايون علنتنا متمامنيا علبت غداي نو علي እርግጠኛ መተማመኝ አለኝታ ይሆንልኛል አገኛለሁ እርግጠኛነት ይሄና ይሄን ነገር አሟልቼ እሱን ነገር አገኛለሁ ተምሬ ያ ኢንተርኔት አሁን ለምሳሌ ዩናይትድ ኔሽን ለመግባት መጀመሪያ ላይ maybe political science and international relation ማራለሁ ከዛ ለሀገሬ ዲፕሎማቲክ ኮሚኒቲ ውስጥ ሰራለሁ አገሬን ወክዬ በዲፕሎማሲ ወደ ውጭ ሄዳለሁ ከዛን በኋላ በዩናይትድ ኔሽን ውድድር ሲወጣ አገሬን ወክዬ ለመወዳደር ይሄ አስፈላጊ ነገር ይሄ ሰው ያያያችሁ እንዴት አርጎ ሌአውት እንዳደረገው እንጂ ቁጭ ብሎ ብቻ ዩናይትድ ኔሽን ሴክሬታሪ ሆናል አይደለም እብድ ካልሆነ በስተቀር ስለዚህ ወገኖቼ ተስፋ ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን ያለበት ጉዳይ ነው ለዚህ ለተስፋ ለምናደርገው ለስኬቱ የተጉ እንዲሆንላቸው የሚፈልጉት ነገር እንዲሳካ በጥረትና በናፍቆት የሚጠባበቁት ጉዳይ የሚፈልጉት ነገር በጥረት በናፍቆት እየሰሩ የተጉ የሚጠብቁት ነገር ተስፋ ይባላል ምኞት ዝም ብሎ ቁጭ ብሎ እኔ እንደ ቢል ጌት ሆናለሁ እኔ እንደ ዩናይትድ ኔሽን ሆናለሁ ወይ እኔ እንደ ባይደን ሆናለሁ ይሄ ምኞት ነው ቀደም እንዳልኳችሁ ትምርት ቤት ሄዳለሁ እዚህ ትምርት ቤት ስለ ፖለቲካል ሳይንስ ያስተምራለሁ ኢንተርናሽናል ሪሌሽን ማራለሁ ዲፕሎማሲ ማራለሁ በዲፕሎማቲክ ኮሚኒቲ ውስጥ ስራ ይዛለሁ ከዛ ወደሚቀጥለው ሄዳለሁ አይሚኩ ሰላም ነህ ስለዚህ እንዲህ ተስፋ ጥረት አለው ተስፋ ፕላን አለው ወገኖች ለስኬቱ እንጂ ዝሩ ምኞት አይደለም በነገራችን ላይ የተስፋ ባለቤት ማን ነው አልኳችሁ ቀድም እቺ ነው ያዙ የተስፋ ባለቤት ራሱ እግዚአብሔር ነው ለዚህ ነው ነፍስ ያለ ተስፋ አትኖር ራሱ የተስፋው ባለቤት እግዚአብሔር ተስፋ ለሰው ልጆች እንደሚያስፈልግ ያተመው በልባችን እሱ ነው ራሱ እግዚአብሔር ተስፋችን ነው የነን ያዙ እግዚአብሔር ተስፋችን ነው ለዚህ ነው ዛሬ በመድራችን ዛሬ በቤተ ክርስቲያን ነገር ውጭ ለማ ቢመስልም ተስፋችን እግዚአብሔር አለ የተሻለ ቀን አለ ሚኪ የተሻለ ቀን አለ ለቤተ ክርስቲያን ይመጣል የተሻለ ነገር ለሀገራችን ይመጣል ማኑ እኛ ግን በደላችን በእግዚአብሔር ፊት እናስጣው አጥያታችን ንስሐ ንግባ ወደ እግዚአብሔር በእውነት እንመለስ እግዚአብሔር ለቤተ ክርስቲያንና ወገኖቼ ለሀገራችን የመጽናናት ዘመን ይሰጠናል ለምን የተስፋው ባለቤት ያል ከሰማያል አያችሁ ስለዚህ የተስፋ ባለቤት አለ የተስፋ ባለቤት ማን ነው እግዚአብሔር trust me on this የተስፋ ባለቤት እግዚአብሔር እንደውም አንድ እግዚአብሔር ቃል አንብብላችሁ ይሄንን የሚያስረግጥ በማስረጃ ሮሜ ምዕራፍ 15 ቁጥር 13 ላይ እንደዚህ ይላል ሮሜ ምዕራፍ 15 ቁጥር 13 ላይ የተስፋ ማምላክ በመንፈስ ቅዱስ በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ ምንድነው ያለው የተስፋ ማምላክ ስለዚህ ተስፋች ማን ነው እግዚአብሔር ማን ይባላል የተስፋ ማምላክ አያችሁ ያለ እግዚአብሔር መኖር አይቻልም ያለ ተስፋ መኖር አይቻልም ምንለው ለዚህ ነው ህይወት ከባድ ነው ማለት አው እግዚአብሔርን የሌላቸው ሰዎች ሀብት ንብረት ቁሳዊ ነገር ቢሞላላቸው ወገኖቼ እግዚአብሔርን የተስፋን አምላክ ስለሌላቸው ህይወታቸው ድቅድቅ ጭለማ ነው አያችሁ then what የሚለውን ጥያቄ አይመልሱም ከገንዘብ በኋላ ከስልጣን በኋላ ሁሉ ነገር ከተሳካ በኋላ then what እኛ ግን አለን ወገኖቼ ከዛስ አባታችን አለ ከዛስ እኛ በሰማይ ሀገር አለን ከዛስ በሰማይ የተዘጋጀልን እንወርሳለን ከዛስ ከንጉሱ ጋር እንነግሳለን ከዛስ
ለዘላለም ከሱ ጋር በደስታ እንኖራለን። አየው እኛን ተስፋ በሰማይ ከዛስ ንስቃለን። ለምን እንደምንስቅ ታቃላችሁ? በዚህ ምድር ላይ ተስገበገብነው ነገር ስንተዝ ስለን በቤተ ክርስቲያን በሱሙኑ የተጣላነውን ስናስበው እንስቃለን። ወርታች ይሄ ብቻ አይደለም፣ በመግራችን ላይ ወንድሞቻችን ምን ተስገብግበን የገፋናቸው ስናስብ እንስቃለን። ከደረስን ነው ለነገሩ። ስለዚህ የተስፋ ባለቤት እግዚአብሔር ነው። ሮሜ 15:13 እንዳልኳችሁ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ ክርስቲያኖች እንድትበዙ በምን በተስፋ ምጨበጥ ዛሬ እኮ የለም ግን ክርስትና እኮ ተስፋን በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይብዛላችሁ ይሙላባችሁ። አሜን ይብዛብን። ስለዚህ ወገኖች ምን አልን ባለፈው ስንማር በሕይወት ስንኖር ሁለት ተስፋዎች ያስፈልጋሉ። አንደኛው ተስፋ ምድራዊ ተስፋ ነው። ምክንያቱም ምድራዊ ተስፋ ያስፈልጋል። እንማራለን፣ እንሰራለን፣ ትልቅ ሰው እንሆናለን፣ ሚስትና ገባለን፣ ልጆችን ወልዳለን፣ አለበለዚያን ሞክመን እንመነኩሳለን ብሎ አዎ ቤተክርስቲያንን በመንፈስና እናገለግላለን። ይህ ተስፋ አስፈልጋል። ምድራዊ ተስፋ ያስፈልጋል። Do you understand? ሰው ሆናለሁ፣ ማራለሁ፣ ትልቅ ሰው ሆናለሁ፣ ሰርቼ ለወጣለሁ። ይሄ ያስፈልጋል ያስፈልጋል። ይሄን በደንብ ማለት ከዚህ ደግሞ የበለጠና ዋናው ሰማያዊ ተስፋ ያስፈልጋል። መጣበታለሁ። ዘላለማዊ ተስፋ ያስፈልጋል ለሰው ልጅ። ቅድም ብያችኋለሁ፣ ህይወት በዳቦ ብቻ አትኖር፣ ትሞታለች ዳቦ ብቻ። በነገራችን ላይ ምን ማለት ነው? ለምሳሌ ምድራዊ ተስፋ ስንል እንዲገባችሁ እዚህ ጋር ትንሽ ረጋ ብዬ ላስረዳው። ምድራዊ ተስፋ ያስፈልጋል ስላችሁ ስንኖር ማዚየው ስንኖር በዚህ ምድር ላይ ስንኖር ነገ እኔ ራሴን አሻሽላለሁ፣ አጭር ኮርስም ቢሆን ወስዳለሁ፣ ከቻልኩም ረጅም መልካም ስራ ፈልጋለሁ፣ ወይም ደግሞ ራሴ ኢንተርፕሩነር ነጋዴ ሆናለሁ፣ ትንሽ ቢዝነስ ከፍታለሁ፣ እሱን አሻሽልና ለቤተሰቤ እንዲህ አደርጋለሁ፣ ራሴን እለውጣለሁ፣ ዘመዶቼን እለውጣለሁ፣ ልጆቼን እለውጣለሁ፣ እሱን ደግሞ ከፍ አድርገውና በዚህ ደረጃ ሰራለሁ፣ ቤተ ክርስቲያኔን አግዛለሁ፣ ኢትዮጵያን አግዛለሁ። ይሄ ምድራዊ ተስፋ ነው። አስፈላጊ ነገር ምድራዊ ተስፋ ስንል ነገ እንደዚህ አደርጋለሁ፣ በዚያም ህይወቴን እለውጣለሁ፣ ለራሴ እንዲህና እንደዛ አደርጋለሁ፣ ለምወዳቸው ቤተሰቦቼ ወገኖቼ ደግሞ እንደዚህ አደርጋለሁ፣ ህይወቴ ይለወጣል፣ የወገኖቼም ህይወት ይለወጣል፣ የተሻለ ነገር ነገ ይገጥመናል፣ ለልጆቼ የተሻለ ነገር አስቀምጣለሁ፣ ለራሴም የተሻለ ነገር ይመጣል፣ ለናባየና ለነጋሽም መልካም ነገር አደርግላቸዋለሁ ብሎ ለዚህ ስኬት መጣር፣ ለዚህ ስኬት መድከም፣ ራእይ ቀርጾ መንቀሳቀስ ምድራዊ ተስፋ ነው። አስፈላጊ ነገር ይሄም ያስፈልጋል። ሰማችሁ? ያስፈልጋል። አሁን ባለ ነው። አሁን ችግራችንኛ ሆ ያለ ተስፋ እንኖራለን በምድር? ለዚህ ኮ ነው ህይወት አሳቺ የሚሆንብን። ዲፕረስ የምንሆነው ኮ ለዚህ ነው። ግን እኔ ኮ በቃ እንደዚህ ያደርጋለሁ፣ ኔክስት ኢየር ጀምሬ አይ ዊል ዱ ዚስ፣ ቺን ሾርት ኮርስ ወስዳለሁ፣ እቼ ቴክኖሎጂ ትምህርት ማራለሁ፣ የራሴን ቢዝነስ ከፍታለሁ፣ እንደዚህ አድርገን ህይወታችን ይለወጣል፣ የተሻለ እናረጋለን። ይሄ ስለዚህ ራሴን በትምህርት አሻሽላለሁ፣ ወይም ደግሞ ሁለት ስራ ሰራለሁ፣ ይሄን ገዝቼ ያን ሽጬ አተርፋለሁ፣ ደግሞ ይሄንን ሰራለሁ፣ ቤተሰቤን አሻሽላለሁ፣ መልካም ህይወት ከዛ በኋላ ይገጥመናል ብሎ ማለት አስፈልጋኝ ነው። ይሄ ምድራዊ ነው፣ ምድራዊ ተስፋ ነው። በነገራችን ላይ እንዲገባችሁ አንድ የራሴን ምሳሌ ልስጣችሁ። ብዙ ምሳሌ ነበር ብሰጣችሁ ተስፋን። ተስፋ በጣም አስፈልጋኝ ነገር ነው። የኢትዮጵያን ትቼ አሜሪካንን አንድ ምሳሌ ልስጣችሁ እንዲረዳችሁ እንድትማሩበት ነው። የራሴን ቅራቅምቦ ማውራት አስፈልጋኝ አይደለም፣ ግን የራሴን ቅራቅምቦ እግዚአብሔርን የሚያከብር ከሆነ መልካም ነገር ነው። በሱ ውስጥ እግዚአብሔርን የምትረዱ ከሆነ ትምህርት ቤት አሜሪካን ሀገር ሲሄድ እናት ስለት ተስፋ ያደረኩት ነገር አለ። ትምህርቴን ጨርሳለሁ፣ ትልቅ ሰው ሆናለሁ፣ ነገ ቤተሰቦቼን እረዳለሁ። እናንተን አባዬና እኔን ሳትማር ያስተማረችውን እናቴን እሷን እደግማታለሁ፣ ሳትሞት እረዳታለሁ፣ ቤት እገዛላታለሁ
بيني تماركوت بنا قرأت الله ناتي ستاستمري وتأنت شجران استمارتش توات لا يندكن نديك باتشونو بنا قرأتشو كورس مت لني توات كورس مت سرابت إنش أتاتش أباتي على نبر سو لونج ستوري شوتنا أباتش من يعاقل نبر باتش سلازي ناتي بمن بمن يالتشو أولم قام قلت على ستن بمن تادرجو بس يتن قطر شجرنو بتلي قطر ستنو غاز يله الكتريك يله ها شكروا الله ملكتاچو نو انديت ايه تسوا بوالا لاي نين اندرداي لي نغراچو سلازي ناتي عندك من تادر غوري بتي غوري بتي نشهل مخان بينورات قيطا بمن تتغاغرل بيتاچين يسار بيت نچ ازي سار بيت نچ هدهچ وطالچ نا من تفلغالج انغدي قولا هدن انچت اندان صبرلوق نو ورا ساعات يفجو اسكزا قرس من يبلال من اندارگش نغراچو وگنوچي وچو تاچنا برون بيتون اييچو اييچونا من اندو نچت كولت لت لت كبيتو لا اندو نچت كولت تاوطاو نو انيام فلقال تابلا ايتوبيا چگرينا يالو سلازي يسار بيت نو خلاي تكدنوان اندو نچت نيق نق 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 قراگچو اينا قنقم اوكي تاوچو يميقتلو نق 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 قراگچنا انت نق نق بيتو يارج بيت نو اييه چگر بزات ايه نگ بيتو اندميدفابن አታደል ግን ለለቱ እንታደርግ ስለዚህ እንደማልቻ አንድ እንጨት መዛውጣች እሷን ፈልጣ ቂጣ ጋግራበላች ይሄንን ነገር አረሳው በህይወቴ ውስጥ ከዛስ አሜሪካን ሀገር ለትምርት ስመጣ ሌላውን ዘልዬ ነው መነግራችሁ ይሄንን መነግራችሁ በህይወት ስንኖር ተስፋ ያስፈልጋል ምን ብሎ የራሴን ህይወት ለውጣለሁ እንደዛ ያኖረችኝ እናቴ ለሷ እደርስላታለሁ ያስፈልጋል ያስፈልጋይ ነገር ነው አንዳንድ ሰው ይሳቁ ይሄ ምድራዊ ነገር ምናምን ነው ነው ወገን የሰማያዊንም ለማሰብ በመድር መጀመሪያ መቆም አለብን እግዚአብሔር እንደዚህ አታስቧል አለን አይይ ስለዚህ ኮምፒውተር ላይ ትምርት ቤት ሲሄድ ካሌጅ እዚህ ሀገር ሲሄድ ኮምፒውተር ላይ አንድ ትልቅ ተራራ እንትን አደረኩኝ ወል ፔፐር አደረኩ ኳላ ነብይ ኪሊማንጀሮም ተራራ ሊሆን ይችላል ሚያክል በጣም ትልቅ ተራራ እሱን ተራራ ትኩር እየሳዩ እኔ አሁን የቱ ጋር ነኝ በትምርት ደረጃ ያብየስ ከተራራ ወጀርሻው ላይ ነኝ ያለሁት ስለ ተስፋ ነው ነግራችሁ ስለ ተስፋ ነው እየዛወረው ከዛ ስለዚህ እኔ አሁን ለምሳሌ ዛሬ ይሄንን ጨርሼ ትምርት በርትቼ ባችለር ዲግሪ ባገኝ ከዛ ቀጥዬ ደግሞ አሻሽየው የሆነ ዲግሪ ባገኝ እንደውም ደግሞ እሱን ማሻሽየው እንደውም ማስተርስ ዲግሪ ደረጃ ብደርስ እንዴት ነው እንደዛ በያሳልኩት ይሄን ተራራ ይሄ ተራራ መውጣት ቀላል አይደል ስለዚህ ሃ ብሎ ጀምሮ ከዜሮ ጀምሮ እላይ ተራራ ለመድረስ አንድ ስቴፕ መሄድ ያስፈልጋል ቁጭ ብዬ ያስብያለሁ አላዋሻችሁ ቁጭ ብዬ ወረቀቱ አስከዛሬ ጻፍኩባት አለች እንዲያደርጋለሁ ትምርት ቤት ሲሄድ እንደዚህ አደርጋለሁ ገንዘብ ስለሌለኝ ቤት ኪራይም ከፍለው እንደዚህ አደርጋለሁ እስከዛ ድረስ ይሄንን ሰራለሁ አያችሁ ፋም እንዴት ለያውት እንዳረኩት ስለዚህ አሁን ያለሁት እዚህ ከሰነኝ በጋጣሚ ሆኖ ተራራው ላይ ደግሞ ከተራራው አንድ አራተኛ ላይ የሆነ እንደ ሸለቆ ነገር አለች አንድ አራተኛው ላይ መጀመሪያ ላይ ስለዚህ ተራ ምን አልኩኝ አሁን ወደ ላይ ሄድና እቺ ወርዘ ተሻገርኩለት ምናልባት ኤ ዲግሪ ሊሆን ይችላል አልኩኝ ለራሴ ከተራራው ግማሽ አካባቢ ሲደርስ ደግሞ የሆነ ዛፍ አለ በቃ ጥቅጥቅ ያለ የተደረገ ዛፍ አለ ዛሬ እሱ ጋር ከደረስ መድረስ ማለት እንደ ቢኤስ ዲግሪ ነው ይላል እሱ የደረስኩለት ተራራው አናት ላይ መውጣት እንደ ማስተርስ ዲግሪ ወይ ማስተር ማድረግ ነው ይወሰድ You cannot believe that for more than I think probably about 7-8 years yetarara twatwatu layawal yetu yaderesku it's not a joke yotwal selezi mejemara simmarq zich ga darishallawal uletenya mirqat makakkel la darishallu becerisha la wogenuche tarara yanin yalkuten achieve betmirt sadark አቺቭ አደረኩት አልኳችሁ አጥቷችኋል
سلازي من النوم من النوم نتبي ندزي تصفى تصفى بقى نجت مرتين مارا لو تمر راسي ليو تلوت علو يلجوتش ليو تلوت علو ياتشيني الناس ليو تلوت علو وقالوتش ناس بالو بيت كريستيان ناس بالو اغري ناس بالو تلك تصفى ياكين زابير ميودوان سلازي مدراوي تصفى من النوم بلن بنل سلازي تمرت مارا لو አዎ አድጋለሁ ነገ ባለሙያ ጠንካራ ሰራተኛ ሆናለሁ ከዚያም አንቱ የተባልኩ ትልቅ ሰው ሆናለሁ ትዳር መሰርታለሁ ሚኪዬ ትዳር መሰርታለሁ ልጆች ወልዳለሁ ቤተሰብ ይኖረኛል የተከበርኩ ትልቅ ሰው በሰፈሬ ባላለሁ በመንደሬ ትልቅ ሽማግሌ ሆናለሁ በሀገሬ አንቱ የተባልኩ ትልቅ ሰው ሆናለሁ አዎ بمقوازبت منجد منجدو بازابا سايون بكيبه لك اللك اللي نعال انيكو منجدي بكيبه تلك اللك اللي نسوها على ما ندول تقالاتش كودك بوهالا ينني تناقر اكزيابير سو يوم كيبه تلك اللي قصايون ينني هلني تلك سوني بسفر وبهاجرو تنكاكي درق اللي نعال مريتو هنو قوان عبواران داس نسا أنا كأي تدرب مين نبر كلال مني لال ماريتو بكيبي يميل لك لك اللي سب نبر كلال سلذي أهوني نعم التاوة تزكى لني نان تل نان تبكيبي لك لك على جالك سايو تلك سوون علىو أي تكبر كسوون علىو تلك شو ما قيل لي أنا لاجر لاجر ميتكم شو ما قيل لي هذا زمان قوي شو ما قيل لي تفضل ሆናለሁ በአጠቃላይ የወደፊት ህይወቴ መልካም ይሆንልኛል ብሎ አርቆ ማየት ለዚህ ስኬት መጣር ለዚህ ስኬት እንዲሳካ መማር መስራት ጠንክሮ ምድራዊ ተስፋ ይባላል መልካም ነገር ነው በህይወት ስንኖር ሁለት ተስፋ ያስፈልጋል ምድራዊ ተስፋ እንደሆነ ያነሳው አያችሁ ለምሳሌ ለወጣቶች ወጣቶች ይሁንን ዛሬ እኮ ነው ማለት ዛሬ ማዚየ ዛሬ ዛሬ ወጣቶች ይሁንን ጠንክሬ ማራለሁ ቅድም እንዳልኳችሁ ዲግሪን ይዛለሁ ቢኤስሲን ይዛለሁ ማስተርስን ይዛለሁ ፒኤችዲን ይዛለሁ ፖስት ግራጁዌት ይዛለሁ ህይወቴን ለውጣለሁ የቤተሰቦቼን ህይወት ለውጣለሁ ወገኖቼን ረዳለሁ ቤተክርስቲያኔን ሀገር ይረዳለሁ ብሎ ማለት ትልቅነት ነው ለወጣቶች ወልማሶች እድሜያችን ሄደ የምንል ሰዎች ደግሞ ምንም አይደለም ወጪ እድሜ ሄዳል አይባል ትንንሽ ኮርሶች ወስዳለሁ ወይም ሁለት ስራ አሰራለሁ ልምዴን አሻሽዬ ይሄንን ነገር ነግጄ ያንን አትርፌ ህይወቴን ለውጣለሁ የቤተሰቤን ህይወት ለውጣለሁ ከኔ አልፌ ኢትዮጵያ ላሉ ወገኖቼ ህይወትን አሻሽላቸዋለሁ የሚከፋ ነገር ነው አይደለም ጎልማሶች ሽማግሌዎች ብኑ ያረጀን ጥረታ ያወጣን ቢሆን ወገኖቼ ምድራዊ ተስፋ ለነሱ የሚያስፈልጋል አዛውንት ብንሆን ሽማግሌ ብንሆን ይሄን ምድር ከመልቀቄ በፊት ከመሞቴ በፊት ልጆቼን ለልጆቼን እግዚአብሔር በሰጠኝ እድሜ ለልጆቼ ይሄን አደርጋለሁ ጥሩ ምክር መከራቸዋለሁ ልምዴን አካፍላቸዋለሁ ፍቅር ሰጣቸዋለሁ ድሮ በስራ ላይ ያገኙት ለለት ለትስኬት ድረስ ለልጆቼ ፍቅርን አስተምራለሁ ለምድር ኃላፊነት መውሰድን አስተምራለሁ የቤተ ክርስቲያን ጥቅምን አስረዳቸዋለሁ የሀገርን ጥቅም አስረዳቸዋለሁ ህይወት ማለት ምን እንደሆነ አስረዳለሁ ህይወት ከመሞቴ በፊት እነዚህ ነገሮች አከናውናለሁ ብሎ ማድረግ አው ለቤተሰቤ ለቤተ ክርስቲያን ለሀገር እንዲጠቅሙ ልጆች አበረታቸዋለሁ ብሎ መስራት ምድራዊ መልካም ነገር ነው ምድራዊ ተስፋ ነው ጥሩ ነገር ነው ለሰማዩም ቢሆን ጠቃሚ ነው አሁን ወደ ሰማዩ ተስፋ ነው ሚኩ ወደ ሰማዩ ተስፋ ወደ ዋናው ወደ ትልቁ ተስፋ ሰማያዊ ተስፋ ወይም ዘላለማዊ ተስፋ ይበልጥ ያስፈልጋል እንግዲህ ተነሳሁት በምድር ስንኖር ወገኖቼ ህይወት ያለ ተስፋ ከባድ ነው ስለዚህ ተስፋ ያስፈልገናል ምድራዊ ተስፋ ያስፈልገናል ሰማያዊ ተስፋ ያስፈልገናል ይሄን ይጀምራል مدراوي تسفان نگر قواتشو من اندوان يزيو سيجي زلالة ماو تسفاس ويم سمايوي تسفاس انن من مالتاتشن
دزي مالتنا ميكو دزي مازا من مالتنا سماي تسفا سنن تسفا ليه هرجن تسماي تسفا من تسفا من هذا الجو بدنا بنن نجيب زيام هير كن ولا غيري هدالو أغري مالي توبيا رلا سماي تاغري يروساليم بكريستوس دمو ده تجزات شو أغري نجيب زيام هير كن ولا غيري هدالو كريستوس لني أرزق أجلني نرستور ساليو بكبر بزارون عليو كاباتي كريستوس قال لزل عالم كرسو قال نور عليو لزل عالم بدستان ناب في صحابة زيان نور عليو كجزابير عام قال نور عليو كجزابير منفس قدوس قال هون عليو كجزابير ولد قال هون عليو بزيا وقال بزيا چنگر يلم بزيا چنكت يلم بزيا سكا يلم بزيا مجدل مجدادل يلم بزيا سجر جبنت يلم بزيا قشاشا نقرأي قبام بزيا مسادد مسادد يلم أنت ماراني أنت روني متى قبع مالت يلم أنت تقريني أنت خليني بلو مالت يلم أنا نقرأي اللو بزيا نور اللو بما أنت مقفات يلم ماتش تقر مالت يلم هذه سلامة كزابير بزالي شاء سلام سلزي بزيا بكزابير يعني ناقر ورسالو چنكت يلم لبات ناقر ورسالو by the way have you ever imagined life without pain and suffering أسواش تقالاتو بك همام يلم لبات أسواش تقالاتو همام يلم لبات متشقر يلم لبات سكاي يرلبت سوي ما يقدلبت تنقور يرلبت عبدو عبدو طلو طلو يمي يرلبت من راس ما شو تقال لك وقنا الله وقنو تشي الله لنا يتشالي كرن الله بعرف هنا الجو من أبرا الناسي سلزي سماية تسفى مالت نقبك زامير كانو داقريه دالو دا سماية يرساليم أباتين رست ورسالو بكبر كسوغار نورالو كاباتي غار نزل عليه من اكسالو اصدق نغن نكسالو ناو قشان ككريستوس غار نغن دمي نكسسو نورنجي نغن دمي نكسسو ميكي نورنجي نغن ككريستوس غار اني نكسالو تسفاتي نسونو نكسالو لازي كونو مجوهو منو نجي مسلاحو برزاقيتشي يغباي نغر على أماني يغباي نغر على لذي يوغنو چه سماياوي تسفاس النل من مالتات چن يوغلن بنل نغا بغزابير كانو دا غزابير هيدان لو غزابير لني عزقاج جاتن ياس چن رستور سال لو كاباتي ككرستوس غار لزل عالم انكسال لو لزام بدستان نابفسها نورال لو بزيا چگري اللهم بزيا چنکت يلم عبيد دست سيل چنکت يلم depression يلم anxiety يلم ماتات مچگر يلم يلم بزا بيلن بمن كفلالو يلم مياس لكس نگر يلم وغنو چه مياس نبا نگر يلم اگزابير کنیا گونن نونا مباچن نياب بسوال زا اياچو بزيا نقصو يلم بزيا حزر يلم بزيا همم يلم بزيا موت انقوان يلم بقى النازم من ما تشي موت عباتا تشي موت موت دات كالي موتا تشولنا النازم بزيا موت يلم بزيا يهلو يدرو سراء تبلو يتاوك نعني مياسك انا الوي يدرو سراء ايه من البالا ما تامم ما تشنك ما تشقر سيقب قبنت هاتيات ركوسات يدرو نجر علق علق اذا ركوسات يله اذا وغنوچ هاتيات يله بقى يله يعني مايت سماياوي تسفا نو اياچ وغنوچ بزيا بزيا غير ما غيري بكريستوس دم بتغزاو اغزابير منفس قدوس قبد بكفلبت ما يجا كفلالي للمنفس قدوس
እግዚአብሔር አባዘጋጀው በሱ በዛ ባገራችን በዚያ ቀን የለም ጭለማ የለም ወንድሜ በዚያ ፀሐይ የለም ጨረቃ የለም ራሱ እግዚአብሔር ብርሃናችን ወገኖች በዚያ መጎዳት የለም በዚያ መታመም የለም በዚያ መሰደድ የለም ከዚህ ዘር መውጣ የለም የለም በዛ የለም የለም መንጋው አንድ ንጉሱ አንድ ይሆናል በዚያ መታመም የለም ወገኖቼ በዛ ሞት የለም በዛ የዘላለም ህይወት እንጂ የለም ወገኖቼ በዚያ የዘላለም ረፍት ነው ያለው ሚክዬ አጸደስሚኝ በዛ ያለው የዘላለም ቬኬሽን ነው Do you understand የዘላለም ቬኬሽን? ቬኬሽን ሄዳችሁ ታውቃላችሁ እርግጠኛ ነኝ ትሄዳላችሁ What is the maximum ለምን ያህል ጊዜ ነው ቬኬሽን? ትልቁ ሄዳችሁ ብትል እኔ ትልቁ ረፍት ብዬ ሄድኩት 3 ወር ነው አገር ኢትዮጵያ ለምን ከዛ በላይ ማልችል ሰራተ አለቆችም አይሰጡኝም ፍቃድ እኔም ደግሞ ወጪውን አልችለው ስለዚህ ትልቁ ረፍት ቬኬሽን ብዬ ሄድኩት ለሶስት ወር ነው ተለቁ ኮን ወገኖቼ ነገ ግን የተሻለ ቀን አለ ነገ ግን የዘላለም ረፍት የምናርፍበት የዘላለም ቬኬሽን ቬኬሽን ማለት ደስታ ብቻ በቃ ደስታ ብቻ መዝናናት ብቻ መጫወት ብቻ ደስ እስራኤል ጭንቀት የለኩ ቬኬሽን እንደዛለን ያምኛ ቬኬሽን እንድርማ ታቃላችሁ ስለዚህ የዘላለም ቬኬሽን አስባችሁ ታቃላችሁ እሱ ነው የኛ ተስፋ አያችሁ ስለዚህ የዘላለም ረፍት የዘላለም ቬኬሽን አው በዚያ የዘላለም ረፍት አለ እሱ ነው ተስፋችን ወገኖቼ በዚያ የዘላለም ረፍት አለ እርሱ ነው ተስፋችን እሱን በተስፋ እንጠባበቃለን እርሱን ከእግዚአብሔር ከአባታችን እንጠብቃለን ይሄም በእግዚአብሔር ቀን ይሆናል እናገኘዋለን እርሱ ሰማያዊ ተስፋ ይባላል እርሱ ወገኖቼ የክርስቲያን ተስፋ ይባላል አያችሁ ስለዚህ ይሄን ምድር ሳንለቅ ይሄን ቅድም ያልኳችሁ ሰማያዊ ተስፋ ለማግኘት ጥረት ያስፈልጋል ተስፋ ቅድም ብያችኋል ምኞት አይደለም የራሱ ስራና ጥረት አለ ይሄን ለማግኘት ክርስቶስ ከፍሏል አልቋል ነገር ግን መንፈስ ቅዱስ ማያጃ ከፍሏል እግዚአብሔር አባዘጋይቷል አልቋል ነገር ግን የኛ ጥረት አለ የኛ ሱታፌ አለ የኛ ድርሻ አለ ወኛ ተወንድሜ ምንድነው የኛ ድርሻ እግዚአብሔር ለኔ ያለውን ሐሳብ እረዳለሁ በምድር ሳለሁ እግዚአብሔር በሰማይ ያዘጋጀልኝን እንድቀበል በሰማይ የተዘጋጀውን በረከት እንድቀበል እግዚአብሔር ለኔ ያለውን ሐሳብ እረዳለሁ እግዚአብሔር ሲፈጥረኝ ሲያበጃጀኝ ለኔ ያለውን መስካም ሐሳብ ቆጥሬ እረዳለሁ ቆጥሬ አቀዋለሁ አርጋታር ያለኝ ለይቼ እረዳለሁ በመድረስ ነው በዚህ ባጭር አመት ረጅሙ ህይወት በህይወቴ ዘመን እግዚአብሔርን አገለግለዋለሁ ባሪያ ጌታውን እንደሚያገለግል ገረድ እመቤቷን እንደምታገለግል እኔም አምላኬን ንጉሴን ክርስቶስን እግዚአብሔር መንፈስ ቅዱስን አገለግላለሁ በህይወት ዘመኔ አምላኬን ፈጣሪን ደስሳሰኛለሁ ለርሱና ለርሱ ብቻ ኖራለሁ በህጉ በስራቱ ኖራለሁ እርሱና ቤተክርስቲያንን አገለግላለሁ ለክርስቶስ ብዙ ነፍሳትን እማርካለሁ እግዚአብሔርን ደስሳሰኛለሁ አዎ እነት ነው እግዚአብሔር ብርሃኔና መዳኒቴ ነው የሚያስፈራኝ ማን ነው እግዚአብሔር የህይወቴ መተማመኛ ነው የሚያስደግጠኝ ማን ነው አሜን ክብር ለእግዚአብሔር ነው ስለዚህ ወገኖቼ ሰማያዊ ተስፋ ስንል እግዚአብሔርን ደስሳሰኛለሁ በመድር ለሱ ክብር ለሱ አላማ ኖራለሁ ምድራዊ አላማዬን ምድራዊ ሩጫዬን እርሱን ደስ በማሰኘት ኖራለሁ ሞት እንኳን ቢመጣ ሞትን እንኳን በደስታ አቀበላለሁ ለምን የህይወት መጀመሪያ እንጂ ሞት የህይወት መጨረሻ አይደለም ከሞትኩ ከደቂቃዎች በኋላ
يموت اللينين كريستوس نايو عليه يجروش انكتنا تشجرين ودو على الناس كبتال اسي كبتال ويب لازين ابري تشانكوت لازين ابري هلو كموتكو كدك عشبو على يموت اللينين فيت لفيت ايو عليه شاكمين بسو عراق فالو كرسو غارنور عليه بكريستوس كموت النس عليه ككريستوس غار نزل عالم بدستا بفسها يا على شجر نور الله ودي في تي كبر يوتي تبقى نيال ككريستوس غار نزل عالم نقشي نور الله ككريستوس غار نكس الله بلو ما السب يهن تسفى ما درك سماياوي تسفانا هيا شو يهمني بلال سماياوي تسفانا